እድገቴ በመቅደስ ውስጥ ነው። ከዛ ውጪ ምንም አላውቅም። ከዛም የተነሳ አይሁድ ያልሆኑ በጣም ጥቂት ጓደኞቼ ናቸው ያሉት። በኖርክበት ከተማ የዘር ተጽዕኖ የሚታይበት ነበር። አምስተኛ ክፍል ያለን አንድ ሌሪ የሚባል ጓደኛዬ በድንገት እየበረረ መጣና በጣቱ እኔ ላይ እየጠቆመ ኢየሱስን አንተ ነህ የገደልከው? አረ የምትለውን ነገር ፈጽሞ አላውቅም አልኩት። በጣም ደንግጬ ነበር። አስበው እኔ እኮ ገና ሕፃን ልጅ ነኝ። በሥራ ጉዳይ የተቀራረብኩት ሚያሚ ቢች የሚኖር አንድ መልካም ወዳጄ ነበር። እሱ ጊታር፣ እኔ ደግሞ የድራም ተጫዋች ነበር። በቀላሉ ተግባባን። ሐሽሽ ማጨስ ትፈልጋለህ አለኝ። ኧረ እኔ እንጃ፣ ሞክረው አለኝ። ምንድን ነው እንዴ ይሄ ሐሽሽ? የሚገርም ስሜት ተሰማኝ እኮ። ዘላለሜን ሙዚቀኛ መሆን ነው የምፈልገው። ለመጀመሪያ ጊዜ ፈታ እያልኩ ነበር። ቤተሰብ ጋር አይደለሁም፣ ራቅ ብያለሁ። የአይሁድ ማንነቴን እዛው በቤቴ ትቼዋለሁ። አንድ ክለብ ስንሰራ መሳሪያችንን አዘጋጅተን ሳለ ከክለቡ አጠገብ ካፌ ነበር። በጣም ውብ ልጅ ነበረች። አይኖቼ ፈዘው ቀሩ። ይህችን ልጅማ አገባታለሁኝ አልኩ። ሄይ ከእኔ ጋር እንሆን አልኳት። እሺ አለችኝ። በጥቂት ዓመታት ውስጥ የመጀመሪያ ልጃችንን ወለድን። ወዲያውኑ በፊት ወደ ነበርኩበት ሕይወት፣ ባህል፣ የመቅደስ አሰራር ተመለስን። ሥራ እንሠራ ነበር። የስክራፕ ሜታል ሥራ ሳም የሚባል ሰው ጋር እንሠራ ነበር። ሉዊስ የምትባል ሚስት ስትኖረው ልዩ ጥንዶች ነበሩ። ሚስቴ ሞኒካ ጋር ወደ ቬርሞንት ሄደን ስንመለስ ሳምና ባለቤቱን ልንጠይቅ ሄድን። ለመጀመሪያ ጊዜ ሉዊስ ጋር ስንገናኝ የምትገርም የምትደንቅ አይሁዳዊ ሚስት ስትሆን ስለ አይሁድ መሲህ ማውራት ጀመረች። ይህንንማ መስማት አለብህ፣ ሕይወቴን ነው የቀየረው። ስለ የሸዋ ሰምተህ አታውቅም? ኧረ በፍጹም ሰምቼ አላውቅም አልኳት። ሰምተህ የማታውቀው ኢየሱስ ሲባል ይሆናል አለች። ሉዊስ አቁም ይዛጋ፣ አይሁዳዊ ነኝ፣ በኢየሱስ አላምድም። የሸዋ ስቲ ደንቆኝ ነበር፣ ይሄ ኢየሱስሽን ግን አያይ አልፈልግም። አመሰግናለሁ፣ ተባረኪ። ያን ወቅት በአልኮልና ሐሺሽ ሱስ መጎዳት ጀመርኩ። ምንም ህመም የጉዳት ስሜት ለወዲያው ያጠፋልኝ ነበር። አባቴ በጣም ልጅ ሳለው ነበር የሞተው። 52 ዓመቱ ሲሆን በካንሰር ነበር ያለፈው። ከመሞቱ በፊት ከእናቴ ጋር ተፋተው ነበር። ሁሉ በላይ ላይ ተደፍቶብኝ ነበር። አንዴ ልቤ ታሞ ታክሜ ወደ ቤቴ ስመለስ መንገዱ ሁል ጊዜ በመኪኖች የሚጨናነቅ የነበረ ሲሆን በቃ ይሄ በቅቶኛል፣ ከዚህ በላይ አልሸከምም፣ ራሴን ነው የማጠፋው አልኩ። ወደ እኔ የሚመጣውን የመጀመሪያ መኪና ሳይ ስለ ሹፌሩም ስለ ማንም ግድ የለኝም፣ አጋጭቼ ራሴን ማጥፋትና መገላገል ፈለግኩ። ሁለትና ሶስት ማይል ሙሉ አንድም መኪና በመንገዴ ዝር አላለም። ቤት ገባ። ባለቤቴም ቤት ምን ትሰራለህ በኩለ ሌሊት አለች። ሊገባሽ አይችልም፣ ሊታይሽ አይችልም። የጋብቻ ቀለበታችንን አውልቄ ወረወርኩት። በቃ ምን እየተፈጠረ እንደሆነ አብጃለሁ ማለት ይቻላል። ተወይም በቃ። ሚስቴ ደግሞ ምን አድርጌ ነው? ምን ሆነሃል? በቅጽበት ውስጤ ስሜታ የሆነብኝና አፌን ከፍቼ እየጮክ መወደድ እፈልጋለሁ አልኩ። እየበረርኩ መኝታ ቤታችንን በእርግጄ ገባሁና በሩን ዞር የዘጋሁት። በሩ ሲሰነጣጠቅ ሰምቻለሁ። አልጋ ላይ ዘልዬ ወጣሁና አምላኬ እርዳኝ፣ ምንም ቢሆን አደርጋለሁ። ይህንን ህመም እብደት ብቻ አስቁምልኝ፣ ከዚህ በላይ መሸከም አልችልም፣ ላብድ ነው። ሚስቴ ከፍታ ገባችና ያንተ ሳይኮሎጂስት በስልክ ሊያናግር ይፈልጋል አለች። ምንድን ነው? ምን እንደሆነማ አንተ ንገረኝ እንጂ። ምን? ጥሩ ስሜት ላይ አይደለሁም። ጥሩ እንደማይሰማ ሚስት ነገረችኝ። በማለዳ ቢሮናና ክትትል በፍጥነት ይደረግልሃል። ወደዚያ ማገገሚያ ገባሁ። ስፖንሰሪ የነበረች ሴት ምን አለች? የማገገሙ አንደኛው መንገድ መንፈሳዊ አሰራር ነው። እንደ ድሮ ወደ መቅደስ ህይወት እንድትመለስ አለች። በታማኝነት ዘወትር አርብ አገልግሎት እሳተፋለሁ፣ የቦርድ አባል ሁን ስባል እሺ ብዬ ተስማማሁ። ከዚህ በኋላ ምክትል ፕሬዝዳንት ሁን አሉ። እሺ ምክትል ፕሬዝዳንት ሆናለሁ አልኳቸው። ከጥቂት ዓመታት በኋላ የመቅደሱ ዋና ፕሬዝዳንት ሁን አሉ። እሺ ዋነኛ ፕሬዝዳንት ሆናለሁ አልኩ። የመቅደሱ ፕሬዝዳንት ሳለው ለአስር ዓመታት ከሱስ ነጽቼ ነበር። ሚስቴ ደግሞ በመጠጥ ሱስ ተዘፍቃ ነበር። አንድ ቀን ባለቤቴን ታውቂያለሽ ሞኒካ፣ የሚበቃን ይመስለኛል፣ ይብቃን፣ ፍች ብናደርግ የሚሻል ይመስለኛል፣ አንዳች ነገር መሆን ጀመረች። አለወትሮም በሰንበት መጽሐፍ ቅዱስ ይዛ ቤተ ክርስቲያን መመላለስ ጀመረች። ብቻ እዛ የእኔን ስም አታንሺ፣ የመቅደስ ፕሬዝዳንት ስለሆንኩኝ አታስብ አንተ። ሳም ችግር ውስጥ ነኝ፣
ምንድን ነው? የመቅደስ ፕሬዝዳንት ነኝ። ባለቤቴ ሰንበት ጠዋት ቤተክርስቲያን መሄድ ጀምራለች። ልፈታት ነው። አንተ ስለዚያ ኢየሱስ የሚባለውን ታውቃለህ? እስቲ ንገረኝ ምን ላድርግ? መጽሐፍ ቅዱስ አለ? አዎ፣ ከበርሚሽን ያመጣሁት መጽሐፍ ቅዱስ አለኝ። ለመቅደስ ሲዶር እናነባለን። መጽሐፍ ቅዱስ ግን ከፍተንም አናውቅም። አነበብን ከተባለ ቶራ ነው፣ የሙሴ አምስቱ መጽሐፍ። ኢሳይያስ 53ን አንብበው። ኢሳይያስ 53ን አነበብኩ። መዝሙር 2ን ይኸው አፈላልጌ መዝሙር 2ን አነበብኩ። መዝሙር 22ን ክፈት። መዝሙር 22ን ከፍቼ አነበብኩ። ስለምንድን ነው የሚያወራው? ከጠየከኝማ የሚያወራው ስለ ኢየሱስ ነው። ግን እንዴት? ይህ እኮ የኛ አይሁድ መጽሐፍ ቅዱስ ነው፣ ከበርሚሽና የወሰድኩት። ለምን ይመስልሃል ስለ ኢየሱስ የሚያወሩት? እንጃ፣ ካቶሊክ ስለነበር አይደል? አይደለም፣ አይሁዳዊ ነው። የእውነትህን? አምላክን ዛሬ ምሽት ጠይቀው። ሌሊት አልጋ ላይ በጀርባ የተኝቼ እሺ አምላኬ፣ ዛሬ እንግዳ ነገሮችን ሰምቻለሁ። ካልኮሱስ ጎትተ እንዳወጣኸኝ አውቃለሁ። አድነኸኛል፣ የምትለውን አምናለሁ። አጠገቤ ያለ ይመስል የእርሱ ድምፅ ይህ እውነት ነው፣ እወድሃለሁ አለኝ። ማልቀስ ጀመርኩ። ከዛ ወደ ቤተ ክርስቲያን ፕሮግራም መሄድ ጀመር። አንዳች ነገር በውስጤ ተሰማኝ፣ ፍቅርና ተቀባይነት እንዳገኘው ውስጤ ተሰማኝ። ቤቴ እንዳለው ይሰማኝ ነበር። አገልግሎት ሲጀመር ማልቀሴን ማቆም አልቻልኩ። መጨረሻም ጌታ የሸዋን የግል አዳኝ አድርጎ መቀበል የሚፈልግ ይምጣ ብሎ ራባይ መምህሩ ጥሪ አቀረበ። በውስጤ እኔ እፈልጋለሁ እልና ግን እኮ የመቅደስ ፕሬዝዳንት ነኝ እያል ሚስቴ ትከሼ ነካ አደረገችኝና አምላክ ሁል ጊዜ ስጠብቅህ ነበር፣ ወደ እርሱ ተጠጋ አለችኝ። አይሁዳዊ ሆኜ ሳለ የኢየሱስ አማኝ እሆናለሁ ብዬ አስቤ አላውቅም ነበር። ሁለቱ ፈጽሞ በተቃርኖ ጥግ ያሉ እንደሆኑ ነበር የምረዳው። ኢየሱስ አይሁድ መሆኑን በተረዳው ጊዜ ነገር ግጥምጥም አለብኝ። አምላክ ሆይ በአይሁድ መሲህ እያመንኩኝ ነው። ይህ ስጦታ ነው፣ የማይገባኝ ውድ ስጦታ ነው። እርሱ ግን እጅግ በጣም ይወደኛል። ሁላችንንም እጅግ በጣም ይወደናል። እናንተን እጅግ በጣም ይወዳቸዋል። እውነታውን ጠይቁት። አለቀ። ብቻ እውነታውን ጠይቁት። እውነታው ምንድን ነው? ወደ እግዚአብሔር አባት ባለቀስኩ ጊዜ ሕይወቴን አድኖኛል። የሸዋ ኢየሱስን ለመቀበል ያንን የንስሐ ጸሎት በጸለይኩ ሰዓት ጌታ ነፍሴን አዳናት። Zoom.